ሰላም ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ክፍለ ጊዜያችን ሃይድሮካርቦኖችን ስም አሰጣጥ እናያለን። ለሃይድሮካርቦኖች እንዴት ነው ስም የሚሰጠው? ሃይድሮካርቦን የምንላቸው ሃይድሮጂን እና ካርቦንን የያዙ ኦርጋኒክ ኮምፓውንዶች ማለት ነው። ሃይድሮካርቦን ብለን ያየናቸው ሶስት ሃይድሮካርቦኖችን በዚህ ሌቨል አይተናል። አልኬን፣ አልኪን እና አልካይን የሚባሉ ሶስቶችንም አይተናል። እነዚህን ሶስቱን አልኬኖች አልኬን አልኪን እና አልካይን የሚባሉ ሶስቱን ሃይድሮካርቦኖችን አይተናል። ጄነራል ፎርሙላቸውን ለእያንዳንዱ አንዱ ከአንዱ በምን እንደምንለይ አይተናል። ስለዚህ እነዛ ያየናቸውን አልኬኖች አልኪኖችን እና አልካይኖችን ወይም እነዚህን ሶስቱን ሃይድሮካርቦኖችን እንዴት ነው ስም የምንሰጠው ወይም የስም አሰጣጣቸውን በዚህኛው ክፍለ ጊዜያችን እናያለን። ለእነዚህ ሃይድሮካርቦኖች ስም ስንሰጥ ሁለት ነገሮችን ነው የምንጠቀመው። አንደኛ ፕሪፊክስ። ፕሪፊክስ የምንለው በአማርኛ ቅድመ ቅጥያ ብለን የምንጠራውና ሳፊክስ ወይም ድህረ ቅጥያ፣ እነዚህን ሁለቱ ቅጥያዎችን አንድ ላይ አድርገን ለሃይድሮካርቦኖች ስም እንሰጣቸዋለን። ለምሳሌ አልኬን የምለው ላይ ፕሪፊክስ ወይም ቅድመ ቅጥያ አልክ የምለው ይሆናል። የመጀመር እነዚህ ኤኤልኬ አንድ ላይ አልክ የምለው ፕሪፊክስ ይሆናል። ይሄ ፕሪፊክስ የካርበንን መጠን ነው የምነግረን። ሰፊክስ ወይም ድህረ ቅጥያ የምንለው ይሄኛው ምጫ ከኤ ጀምሮ ኤንኤ ኤኤንኤ ይሄ ሰፊክስ ነው ማለት ነው። ለአልኬን ለአልኪኖች ሰፊክስ ኢኤንኤ ድህረ ቅጥያ፣ ለአልካይኖች ዋይ ኤንኤ ይሆናል ማለት ነው። ስለዚህ ለሁሉም ግን ለአልኬን ለአልኪን እና ለአልካይን ተመሳሳይ ቅድመ ቅጥያ ነው ያለው። እነዛን ቅድመ ቅጥያዎችን መጀመሪያ እናያለን። ቅድመ ቅጥያዎች የሚነግሩን ምንን ነው? የካርበንን መጠን ነምበር ኦፍ ካርበንን ይነግሩናል። ድህረ ቅጥያ ታይፕ ኦፍ ሃይድሮካርበን ይነግረናል። ታይፕ ኦፍ ሃይድሮካርበን ስንል ኤኤንኢ ሲሆን አልኬን፣ ኢኤንኢ ሲሆን አልኪን፣ ዋይኤንኢ ሲሆን አልካይን ይሆናል ማለት ስ መጀመሪያ ቅድመ ቅጥያዎችን እናያቸው። እንደነገርኳችሁ ፕሪፊክስ የምነግረን የካርበንን መጠን ነው፣ ስንት ካርበን እንዳለ ሃይድሮካርበን ውስጥ። ለምሳሌ እነዚህ ናቸው ከአንድ እስከ አስር ያሉ ቅድመ ቅጥያዎች እነዚህ ናቸው። ለምሳሌ ካርበን ነምበር አንድ ሲሆን ሚት እንላለን። ሚት የሚል ድህረ ቅጥያ ይገባል ማለት ነው። ካርበን ነምበር ሁለት ሲሆን ኢት ኢቲኤች። ካርበን ነምበር ሶስት ሲሆን ፕሮፕ። አራት ሲሆን ቢዩት። አምስት ሲሆን ፐንት። ስድስት ሲሆን ሄክስ። ሰባት ሲሆን ሄፕት። ስምንት ኦክት። ዘጠኝ ኖን። አስር ሲሆን ዴክ ይሆናሉ ማለት ነው። እነዚህ ቅድመ ቅጥያዎች ለሶስቱም ሃይድሮካርቦኖች ለአልኬን፣ ለአልኪን እና ለአልካን አንድ አይነት ናቸው። እነዚህ ሶስቱ ሃይድሮካርቦኖችን ልዩነት የሚነግረን ድህረ ቅጥያ ነው ማለት። ድህረ ቅጥያ የምንላቸው ኤኤንኢ ለአልኬን፣ ኢኤንኢ ለአልኪን፣ ዋይኤንኢ ለአልካይን ይሆናል ማለት ነው። ዋይኤንኢ ለአልካይን ሶስቱ ሳፊክስ ወይም ድህረ ቅጥያዎች ኤኤንኢ ለአልኬን፣ ኢኤንኢ ለአልኪን፣ ዋይኤንኢ ለአልካይን። እስቲ እነዚህን ሁለቶችን ፕሪፊክስ ወይም ቅድመ ቅጥያና ድህረ ቅጥያን አንድ ላይ አድርገን ስም አሰጣጡ ነ ለምሳሌ እዚህ ጋር ባለ አንድ ካርብን አልኬን ቅድመ ቅጥያ ምንድን ነው? ሜት ይሆናል። እስቲ መጀመሪያ እሱን እንጻፍ። ሜት ቅድመ ቅጥያ ሜት ከሆነ ባለ አንድ ካርበን አልኬል መሆኑን ለመናገር ድህረ ቅጥያ ሳፊክስ ምንድን ነው የምንጠቀመው? ኤኤንኢ። ሜት ላይ ኤኤንኢ እስቲ ጨምረን ይሄ አንድ ላይ ሲነበብ ሚቴን ይሆናል። ይሄ ማለት ባለ አንድ ካርበን አልኬን ይሆናል። ይሄ ቅድመ ቅጥያ ነው፣ ይሄ ድህረ ቅጥያ ነው። ባለ ሁለት ካርበን ከሆነ ፕሪፊክስ መጀመሪያ ኢት እንጽፋለን። ከዛ ቀጥለን ኤኤን ስንጽፍ አልኬን ይሆናል፣ ኢቴን ይሆናል ማለት አልኬን መሆኑን ለመናገር ወይም አልኬን መሆኑን ለመለየት ኤኤንኢ ድህረ ቅጥያ እንጠቀማለን። ባለ ሁለት ካርበን
አልኬን ፕሪፊክሱ ወይም ቅድመ ቅጥያ ኢቲኤች ነው። ኢት ከዚያ ድህረ ቅጥያው አልኬን መሆኑን ለመናገር ኤን ይሆነ። ስለዚህ ኢቴን ይሆነ። አንድ ላይ ሲነበብ ኢቴን። ስለዚህ እንደዛ እያልን ነምበር ኦፍ ካርበን የምነግሩን ፕሪፊክሶችን እየተጠቀምን ከዚያ አልኬን መሆኑን በኤኤንኢ አልኪን መሆኑን ኢኤንኢ እና አልካይን መሆኑን ዋይኤን እየጨመርን ስም መስጠት እንችላል። ሲ ለየብቻ አልኬንን አልካይንንና አልኪንን እስቲ ስም አሰጣጣቸውን በደንብ እናይ። አልኬንን ከሌሎች ሃይድሮካርበኖች የምንለይበት መንገዱ አንደኛው ጄኔራል ፎርሙላን ተጠቅመን ነው። ጄኔራል ፎርሙላ የምነግረን ሲኤንኤች2ኤን ፕላስ 2 ይሄ ኤን የምነግረን ነምበር ኦፍ ካርበን ወይ ካርበን መጠን ነው። ለምሳሌ ካርበን ነምበር አንድ ሲሆን እዚች ጋር አንድ በኤን ቦታ አንድ አንድ ብቻ እናስቀምጣለን። ከዚያ ካርበን ነምበር አንድ ሲሆን የመጀመሪያው አልኬን ሜቴን ይሆናል። ሁለት ሲሆን ኢቴን፣ ሶስት ሲሆን ፕሮፔን ይሆናል። ስለዚህ አሁን ልጆች ተመልሳችሁ የሰራ ነው አልኬን ላይ የሰራ ነውን ስትራክቸር ላይ በደንብ ፎርሙላውን በደንብ ተመልከቱ። ምክንያቱም ይህን ፎርሙላ ለእያንዳንዱ ለአልኬን ለአልኬን እና ለአልካይን ጄነራል ፎርሙላ አላቸው። ያንን ተጠቅመን ነው ፎርሙላ የምንጽፈው። ስለዚህ ለነዛ ፎርሙላዎች ስም በቀላሉ አሁን በተማርነው መንገድ ስም መስጠት እንችላለን። ስትል ከአልኬን ጀምር። ለምሳሌ ባለ አንድ ካርበን ሲሆን ፕሪፊክሱ ሚት ነው። አልኬን መሆኑን የምነገር ቅጥያ ኤኤን፣ ስለዚህ ሚቴን ነው። ስለዚህ የሚቴን ፎርሙላ እንጻፍ። ኬሚካል ፎርሙላ እዚህ ጋር ካርበን ነምበር አንድ ስለሆነ አንድ እዚህ እንጽፋለን። እዚህ ጋር አንድ ሁለት ጊዜ አንድ ሁለት ደመር ሁለት አራት ይሆን። ሃይድሮጂን አራት ካርበን አንድ። ስለዚህ ይሄ ፎርሙላ ጄኔራል ፎርሙላ የምጠቅመን ከካርበን ጋር ስንት ሃይድሮጂኖች እንዳሉ ለማወቅ ነው። ኢቴን ባለ ሁለት ካርበን ነው። እዚህ ጋር ፕሪፊክሱ ኢት ካርበን ነምበሩ ሁለት መሆኑን ይነግረናል። ኤን ቦታ ሁለት ተክተን ሲ ቱ ይሆናል። ሃይድሮጂን ቱ ታይም ቱ አራት ሲደመር ሁለት ስድስት ይሆናል። እንደዚያ እያልን ሌሎቹ እነዚህ ለአስሮቹም አስር ካርበን ላለው አልኬን ፎርሙላ መስጠት እንችላል። እዚህ ላይ ዋና ዓላማችን ምንድን ነው? ሲም አሰጣጥ ነው። ሲም ስንሰጥ ሁለት ነገሮችን አንድ ላይ እናደርጋለን። መጀመሪያ ፕሪፊክስ ቅድመ ቅጥያ እንጽፋለን። እሱ ምንድን ነው ምን ይነግረናል? ነምበር ኦፍ ካርበን ወይ ካርበን መጠንን ይነግረናል። ሳፊክስ ወይም ድህረ ቅጥያ አልኬን ወይም ታይፕ ኦፍ ሃይድሮካርበን ይነግረናል። አልኬን ከሆነ አልኬን፣ አልኬን ከሆነ አልኬን፣ እነዚያን ሃይድሮካርበኖችን ይነግሩናል። ቀጥለን እስቲ አልኬንን እንይ። ለአልኪኖች ፕሪፊክስ አንድ አይነት ይሄ ራሱ ነው ፕሪፊክስ የሚሆነው ቅድመ ቅጥያ። ለአልካይኖችም እንደዚሁ። የምንለየው ምንድን ነው? ድህረ ቅጥያ። አልኬን ሲሆን ምንድን ነው ድህረ ቅጥያ የምንጠቀመው? ኢኤንኢ ለምሳሌ ባለ አንድ ካርበን አልኪን የለም። ስለዚህ ኤን ከስንት ነው የምነሳው? ከሁለት ነው። አልኪን ሲሆን ባለፈው እንደተማማርነው ነምበር ኦፍ ካርበን ከሁለት ነው የምጀምረው። አልኬን ሲሆን ብቻ ነው ከአንድ የምጀምረው። አልኪን እና አልካይን ሲሆን ነምበር ኦፍ ካርበን ከሁለት ነው የምጀምረው። አሁን እዚህ ጋር ሁለት እዚህ ጋር ሳብስቲቱት ብናደርግ ሲቱ ሁለት ጊዜ ሁለት አራት ሲቱ ኤች ፎር ይሆናል ማለት ነው። ይሄ ባለ ሁለት ፕሪፊክስ ምንድን ነው የሚሆነው? ባለ ሁለት ካርበን ኤት ይሆናል። ፕሪፊክሱ ኤት ነው። አሁን አልኪን ስለሆነ ሰፊክሱ ምን ይሆናል? ኢኤንኢ ወይም እዚህ ጋ ታዩት ኢኤንኢ ይሆናል። ድህረ ቅጥያ እዚህ ጋ የምንጽፈው እዚህ በአንድ ላይ ኢቲን ይሆናል። ባለ ሶስት ሲሆን ፕሮፕ ፕሪፊክስ ድህረ ቅጥያ ኢን ለሁሉም ተመሳሳይ ከሆነ ፕሮፒን፣ ቢዩቲን፣ ፔንቲን፣ ሄክሲን፣ ሄፕቲን፣ ኦክቲን፣ ኖኒን፣ ደኪን እያልን ስም እንሰጣለን ማለት ነው። ፎርሙላ ስንጽፍ ነምበር ኦፍ ካርበንን በኤን ቦታ ሳብስቲዩት ማድረግ ነው። ስለዚህ አሁን ይሄ ባለ ሁለት ካርበን ስለሆነ እዚህ ጋር ሲቱ ኤች ቱ ታይም ቱ አራት ዮ ሲቱ ኤች ፎር ይሆናል። እዚህ ጋር ባለ ሶስት ካርበን ስለሆነ ፕሮፒን ባለ ሶስት ካርበን ስለሆነ ሲ ስሪ ኤች ሶስት ጊዜ ሁለት ማለት ነው ስድስት ሲ ስሪ ኤች ስክስ ይሆናል። አራት ሲሆን ያው ነምበር ኦፍ ካርበን ሃይድሮጂን መጠኑ የካርበንን ሁለት እጥፍ ይሆናል። እንደምታዩት እዚህ ጋር የሃይድሮጂን መጠን የካርበንን ሁለት እጥፍ ነው ማለት ነው የሃይድሮጂን መጠን። አልኬን ሲሆን ግን የካርበን ነምበር የሃይድሮጂን ነምበር ብዙ ነው ማለት ነው። እዚህ ጋር ፕላስ ቱ ስለምንል ይጨምራል የሃይድሮጂን መጠን። ከዚህ ቀጥለን የአልካይን አልካይንም ተመሳሳይ ነው ፕሪፊክሱ
ልዩነቱ ምንድነው? YNE ዳይሬክት ያርቻ መጣቀማችን ነው። የአልካይን ጀነራል ፎርሙላ ባለፈው እንዳየን C2CnH2n-2 ነው። ፕሪፊክሱ ተመሳሳይ ነው። ልዩነቱ YNE መሆኑ ብቻ ነው። አሁን ባለ ሁለት ካርበን አልካይን ፕሪፊክስ ኢት እንጠቀማለን። ሳፊክስ YN እንጠቀማለን። እዚህ ጋር የምታዩቸው በቀይ የተጻፉት ሳፊክስ ናቸው። አልካይን መሆኑን የምነግሩን በፊት መጀመሪያ ላይ የተጻፉት ፕሪፊክሶቹ ነምበር ኦፍ ካርበን የካርበን መጠን ኢት ባለ ሁለት ካርበን መሆኑ፣ ፕሮፕ ባለ ሶስት፣ ቢዩት ባለ አራት ካርበን መሆኑን ይነግረናል። ስለዚህ አሁን የዚህን ፎርሙላ መጻፍ ብንፈልግ ኢት መሆኑ ባለ ሁለት ካርበን መሆኑን ስለምነግረን ሲ ቱ እንላለን። ከዛ ቱን በኤን ቦታ ሳብስቲቱት ማድረግ ነው። ሲ ቱ ኤች ቱ ታይም ቱ ስንት ነው? ሁለት ጊዜ ሁለት አራት፣ ሲቀነስ ሁለት ራሱ ሁለት ይሆናል ማለት። ስለዚህ ሲ ቱ ኤች ቱ ይሆናል የመጀመሪያው ሃይድሮካርበን። ሶስተኛ ፕሮፕ ስለሆነ ባለ ሶስት ካርበን እዚህ ጋር ሲ ስሪ እንላለን። ቱ ታይም ስሪ ስድስት ነው። ሁለት ጊዜ ሶስት ስድስት፣ ስድስት ሲቀነስ ሁለት አራት፣ ሲ ስሪ ኤች ፎር ይሆናል። ሌሎቹንም በዚህ መልኩ ሌሎች ሃይድሮካርበኖችን በዚህ መልኩ ስም መስጠት እንችላለን። ፎርሙላውን ከፈለግን ባለፈው እንደተማማር ነው አሁን ለመከለስም እንደሞከር ነው። በዚህ መልኩ ፎርሙላ ለሃይድሮካርበኖች መስጠት ይቻላል። ስምንም በዚህ መልኩ መስጠት ይቻላል።